ሰላም ተመልካቾቼ ዛሬ የሚገርም ነገር ነው ይዤላችሁ መጥቶት ምንድነው እሱ ብትሉኝ እንዴት አክተን ነው የ3G ኔትወርክ ይተከመን በ2G ኔትወርክ ብር እንዲቆጥር ማድረግ እንዴት እንደምንችል አሳያችኋለሁ። ሌላኛው ደግሞ እንዴት አክተን ነው ያለ ምንም አፕ ሃይድ ማድረግ የምንችለው የፈለግነው ነገር ቪዲዮ አውዲዮም አፕም እንዴት አክተን ሃይድ ማድረግ እንዴት እንደምንችል አሳያችኋለሁ። ከሃይድ ስንጀምር ማይ ፋይል እንገባለን። ይሄ የሚሰራው ግን ከአንድ ዌብ ቨርዥን ናቸው ከ5 በላይ ለሆናቸው አንድ ዌብ ቨርዥን ናቸው ከ5 በታች ለሆኑ ፋይል ማኔጀር ሳይሆን ኢኤስ ፋይል ኤክስፕሎረር ፕሮ የሚባል ታወርዱና ተጠቀማላችሁ ማለት ነው። አሁን አንድ ፋይል ልፈልግ አሁን አፕ አለኝ። ያው እንደምትመለከቱት መጀመሪያ አንዴ ሲቲንግ ልግባና ሾው ሂደን ፋይል መጥፋት አለበት። ሾው ሂደን ፋይል እናጥፋውና አፕ ላይ እንገባለን። ከዛ አማሪክ ዲስክራይብ ላይ ለምሳሌ እሱን ሃይድ ማድረግ ከፈለኩኝ ሪኔም ነካለሁ። ከፊት ለፊቱ ምንም ነገር ሳልጨምር ሌላ ዶት ብቻ መጨመር ነው። ዶት ጨምራለሁ ሪኔም እንደምታዩት ጠፋ። ይኸው እንደምታዩት ምንም ነገር የለም። ይኸው ባክ ያሳያችሁ ከፈለጋችሁ አፕ ይኸው ምንም የለም። መመለስ ከፈለግን ሃይድ አደረግነው። መመለስ ከፈለግን ሳምሰንግ ላይ እንደምታዩት እዚህ ጋር ከላይ 3 ነጥብ አለች። ቴክኖ ላይ ግን 3 ነጥብ ሳይሆን በታች በኩል የአይ ምልክት አለች። እሷን ነክታችሁ ሾው ሂደን ፋይል ማድረግ ስላላችሁ ሲቲንግ ገባና ሳምሰንግ ስልክ ሾው ሂደን ፋይል ባክ እንለዋለን። ይሄው እንደምትት ሲጋ አማሪክ ዲክሽነሪ ሚል መጥቷል። ግን ሙሉ ለሙሉ ዋናው እንደነበረው እንዲመለስ አሁንም ከላይ ሪኔም እንነካለን። የጨመርናትን ዶት ማጥፋት ብቻ ነው ሪኔም። ይሄው እንደምትት መጥቷል። ይሄው በጣም ቀላሉ ሃይድ ማድረግ ይችላል ማለት ነው። አሁን ወደ ዋናው ጉዳያችን ስንገባ ሲቲንግ እንገባለን። ሲቲንግ ከዛ ኮኔክሽንስ አዲስ ስለሆነ ስልኩ ኮኔክሽን ብሎ ይመጣው የሳምሰንግ ትንሽ ቆየት ያሉ ከሆነ ግን ዋየርሌስ ኔትወርክስ ብሎ ይመጣላችኋል። ዋየርሌስ ኤንድ ሞር የሚል ይመጣላችኋል። ከዛ ዋየርሌስ ኔትወርክስ ከዛ ሞባይል ኔትወርክስ ትከፍታላችሁ። ከዛ አክሰስ ፖይንት ኔምስ እንደምታዩት እዚህ ጋር ኢቲሲ ነበረ። ይሄው እንደምታዩት ኔሙ እንዳለ እንደዚህ ነው። አሁን እኛ እንፈልገው አድ እናደርጋለን። ስሙን የሚለውን በካፒታል መጠቀቅ አለባችሁ። etc.com ኦኬ። ኤፒኤን የሚለውን ደግሞ መጠቀላችሁ wap.cingular ኦኬ። ፕሮክሲ የሚለውን ባዶ ታውት እንደዚህ እንደነበረው ታውት። ፖርት የሚለውን ትታውታላችሁ። ዩዘር ኔም የሚለው ጋር እንሂድና ዩዘር ኔም የሚለው wap@cingular በፍጹም መሳሳት የለባችሁም። lrcprs.com ኦኬ እንለዋለን። ከዛ ፓስወርድ የሚለው ላይ ፓስወርድ ደግሞ cin ነው ይቅርታ cingular1 ኦኬ እንለዋለን። ሰርቨር የሚለውንም በባዶ መተው አለብን። ከዛ ኤምኤምኤስ ፕሮክሲ ሳይሆን ኤምኤምኤስሲ የሚለው ላይ መሳሳት የለብንም የግድ https ይሄን ምልክት አስቀምጥን በኋላ cingular.com ኤምኤምኤስ ፕሮክሲ የሚለው ላይ ደግሞ wireless.cingular.com ነካለን። ከዛ ኤምኤምኤስ ፖርት የሚለው ላይ ደግሞ 80 እንጽፋለን። ኦኬ
ኤምሲሲ የሚለው ላይ ደግሞ 310 ኦኬ ኤምኤንሲ የሚለው ላይ ደግሞ 410 በፍጹም መሳሳት የለባችሁም። በትክክል መከታተል አለባችሁ። እኔን አውተንቲኬሽን ታይፕ የሚለው ላይ ደግሞ እንደዚህ በባዶ ትተዋላችሁ። ኤፒኤን ታይፕ የሚለው ላይ ዲፎልት ቢሆን ተመራጭ ነው። ኤፒኤን ፕሮቶኮል የሚለው ደግሞ በባዶ ትተዋላችሁ። አሁን በቃ ጨርሳችሁ ማለት ነው። ሴፍ ማድረግ ብቻ የሚቀር ሴፍ አላችሁ። እንደምትዩት ሴፍ ካላችሁ በኋላ የምትጠቀሙትን የስሪጂ ኔትወርክ በ2G ይቆጥርላችኋል ማለት ነው። ለዛሬ የነበረው ቪዲዮ ይሄን ይመስላል። ሰብስክራይብ፣ ሼር፣ ኮሜንት፣ ላይክ ማድረግ እንዳትረሱ። ቻው